አልመች ካለው መንገዱ ካልቀና ጥበብም እንደሰው ይወጣል ጎዳና። በአዲስ አበባ ቦሌ ድልድይ አቅራቢያ ከአየር መንገዱ ቅጥር ግቢ አጥር በስተጀርባ ተኮልኩለው ጫት ከሚቀሙት ማስቲሽ ከሚስቡት ታዳጊዎችና ወጣቶች መሃል ያለችው ቀጠን ያለችው የ24 ዓመት ወጣት ሳምራዊት ሃጎስ ተራራውን ፀሐይ ተቋቁማ በጎዳናው ላይ ስዕሎችን ባቡጀዲ ጨርቅ ላይ ታኖራለች። ይህች የህይወትን ትግል በስዕል ለማሸነፍ ጎዳና ላይ የምትተጋ ወጣት በጓድራጊ ሰዎች የአቡጀዲ ኮርኒሳቸውን ሲቀይሩ የሚሰጧትን ያገለገለ ጨርቅ እንደ ሸራ እየወጠረች፣ የሴቶች የተለያዩ አላቂ የውበት መጠበቂያ ቁሳቁሶችን እንደ ብሩሽ እያደረገች በጎዳናው ላይ ከስዕል ጥበብ ጋር 5 ዓመት ያስቆጠረች ናት አሉ። ሳምራዊት ሃጎስን ረቡዕ ታህሳስ 3 2011 ዓ.ም በምሳ ሰዓት ካለችበት ደርሼ ሳገኛትና ሳዋራት ስለ ስራዋና ፈተናው የነገረችኝ ይህንን ነው። ምን ያህል ጊዜ ሆነሽ እዚህ ጎዳና ላይ ስዕል ስትሲ? ስራውን ከጀመርኩኝ 5 ዓመት ሆኖኛል። በጣም አስቸጋሪ ነው። ብዙ ጥረቶች ያስፈልጋሉ። እዚህ ቦታ ላይ እንትን ለማለት ጫት ምናምን እያስቀመጡ ይጋሉ። እዚህ ቦታ ላይ እንትን ለማለት ጫት ምናምን እያስቀመጡ እሱን አጽድቼ ምናምን ነው ስዕሎችን ማስቀምጠው። ማለት ከልጅነት ጀምሮ አርት ወዳለሁ በጣም። ሰዎች እየመጡ ያዛሉ? በመኪና ሲያልፉ ያዛሉ። በዛው ልክም ወደ ሌላ እይታ ይወስደዋል። ሱሰኛ መስላቸዋለሁ እዚህ ጋር ስለተቀመጡ። ሌሎቹ ደግሞ በጣም ያበረታቱኛሉ። ለብሩሽሽ ለቀለምሽ ብለው የሚሰጡኝም ሰዎች አሉ። እኔ አሁንም አንድ ፎቶ ላሰራሽ ብመጣ በምን ያህል ትሰሪልኛለሽ? እንደ ፎቶ አይነት ይለያያል። እንደ ፎቶ አይነት ማለት ነው። አንድ ሰው ከሆነ እስከ 800 እስከ 1000 ምናምን። ከፎቶግራፍ ሌላ ምን መስራት ትችያለሽ? እንደዚህ ሰንሴቶች፣ ሰንራይዞች፣ ምስለ ስዕሎች፣ የቤተክርስቲያን ስዕሎች፣ የቤተክርስቲያን ምስለ ስዕሎች ማለት ነው። ስለዚህ ሁሉም የተለያየ ዋጋ አላቸው? አዎ የተለያየ ዋጋ አላቸው። እንደ ሳይዛቸው ይለያያል። እንግዲህ እንደ ሰው እይታ ይለያያል በጣም ማለት ነው። ከዛ በላይ የሚሰጠኝ ያለ እድሜሽ ምን ያህል ነው? እኔ 24 አንቻውን ያሳሳል ዘይቤሽ ምንድን ይባላል? ሪሊስቲክ ነው። በዚያው በጎዳናው ሰዓሊዋን ሳምራዊትን የሚያውቋት የስዕል ስራዋ በፈተና የተሞላ ቢሆንም ጠንካራ ናት ይላሉ። ጽዳዳሉ እሱን ታነሳለች። አዎ አፍንጫ ሰዋን ሳይነስ ሁሉ እንትን ብሏታል። ፀሐዩ እንግዲህ ያው አለርጂክ እንትን ብሏታል። ችሎታዋ እየጨመረ ነው፣ ጉዳቶቹም የዛን ያክል እየጨመሩ ነው። አንዳንዱ ለምሳሌ እዚህ ጋር ስትሰራ ያው እንደምታየው ሌላ ከፋም ይመጣል እኮ ግባ ሌላ ነገር ፈልጋም፣ ግን እሷ ችሎታዋ ቢጨምርም ችግሩ እየጨመረባት ነው የመጣው። ልጅቷ ጎዳና ነው ህይወቷ። ጎበዝ ናት ስትስል እና በጣም አደንቃታለሁ። ጎበዝ ልጅ ናት። በጣም ጎበዝ ነች። ከዚህ በፊትም ብዙ ስራዎች ሰርታለች እና ሁሉም ሰው ያደንቃታል። ምርጥ ምርጥ ስራዎችን ነው ምሳ እዚህ የሚተኙ ይቅማሉ እንጂ በጣም ጎበዝ ነች። ብዙ ሰው ነው የሚያደንቃት። የፈለግከውን ፎቶ አምጥተህ ካዘዝካት ትሰራላለች። ቁጭ ነው የምታደርግልህ። በዙሪያዋ ያሉ ጎዳና ተዳዳሪዎች መጸዳጃ ያደረጉትን የጫት ግራባ የሚጥሉበትን ስፍራ ዘውትር እያጸዳች የሰዎችን ፎቶግራፎች እያሳደገችና የተፈጥሮን ገጽታዎች እየሳለች ውላ የምታመሸው ሳምራዊት ከልጅነቷ ጀምራ በልምድ ያዳበረችው የስዕል ጥበብ በፍቅሩ ማርኳት ካንቺ አይለየኝም አላት እንጂ በሌላም ሙያ በዲፕሎማ የተመረቀች ወጣት ናት አሉ። እኔ ምልሽ ሳምራዊት፣ በእርግጥ በሌላ ሙያ ተመርቀሻል አልኳት። አካውንቲንግ የማታ ተምሬያለሁ፣ እዚሁ እየሰራሁኝ እየከፈልኩኝ ማለት። ዲፕሎማ የት ነው የተማርሽ? አድማስ ዩኒቨርሲቲ። መቼ ነው በዲፕሎማ የተመረቅሽ በአካውንቲንግ? 2010 ላይ። ይህን ስዕል እየሰራሽ ነው ጎን ለጎን ትምህርቱን ያስኬድሽው? ጎን ለጎን ነው ትምህርቱን ያስኬድኩት። እዚሁ እየሰራሁኝ የማታ ስለመማር ከዚሁ ይሄዳለሁ ማለት ነው። ከልጅነት ጀምሮ በውስጥ የነበረው ስዕሉ ነበረ፣ ግን ብዙ ችግሮች አሉ እዚህ ጋር። በጣም ቦታም ቆሽሾ ብዙ እንትኖች አሉ። ብሩሽም እንደ ልብ ያላገኘው። አንዳንዴ እንደውም በሜካፕ እንትኖች ነው የምሰራው፣ በሴቶች የውበት መጠበቂያ ብሩሾች። ቀለምም እንደ ልብ ያላገኝም፣ ማጣበት ሰዓት አለ። ብዙ ችግሮች አሉ። ብቻ ጋላሪ የሚያስፈልገው ቦታም ቢሰጠኝ አሪፍ ነው ላለ ወጣቷ የጎዳና ሰዓሊ ሳምራዊት በቦሌ ጎዳናዎች ሽር የሚሉ አሽከርካሪዎች ስዕሎቿን ተመልክተው ጥረቷን ለማበረታታት ፎቶግራፍ አሳድጊልን እያሉ ይከፍሏታል። በለስ የቀናት ጊዜም ወደ ህጻናት ትምህርት ቤቶች እየተወሰደች በትምህርት ቤቶቹ ቅጥር ግቢዎች ላይ አስተማሪ ስዕሎችን እያኖረች ገንዘብ ታገኛለች። የተፈጥሮ ማራኪ ገጾችንም በአቡጀዲ ላይ እያሰፈረች ትሸጣለች። በገቢዋም አቅመ ደካማ የሆኑትን ወላጆቿን ትረዳለች። በወር 2500 ብር ለቤት ክራይ ትከፍላለች። ሲመሻሽ ስዕሎቿ በጎዳና ተዳዳሪ ልጆች እንዳይበላሹባት ለሚያስቀምጥላት ባለሱቅ ለአገልግሎቱ በሳምንት 150 ብር እንደምትከፍለውም ነግራኛለች። የጥበብ ነገር እንዲህ ነው፣ ገፍቶ ሲመጣ ምንም ግድ የለው ጎዳናም ቢወጣ።